ሰላም ሰላም ውድ የቻናሌ ተከታታዮች እንዴት ከርማችኋል? በያላችሁበት ሰላምን ሁሉ ተመኘው። ዘቢብ ነኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። አዲስም ከሆናችሁ እንኳንም በሰላም ወደ ቻናሌ መጣችሁ። ቪዲዮን በማየት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። ያው ትንሽ ቢዚ ስለሆንኩኝ ኮሜንት አስቀምጡልኝ እመልሳለሁኝ። ዛሬ እንደምታዩት ቆንጆ የሆነ ቤታችን ውስጥ የሚዘጋጅ በናቹራል ዮጉርት የምናዘጋጀው ለልጆቻችን ለራሳችን የሚሆን የለብኔ አሰራርን ይዤ መጣሁት። አይሆፕ ትወዱታላችሁ። ወደ ሙሉ ቪዲዮ እንገባለን። መልካም ቆይታ። እሺ ተመልካቾቼ፣ ያው ወደ ስራው ስገባ እንደምታዩት ሳህን አዘጋጅቻለሁ። ጎድጓዳ ሳህን፣ ማጥለያ እና ለዛሬ የምጠቀመው ግሪክ ስታይል ክሬሚ ዮጉርት ነው ማለት ነው። እናንተ የምትፈልጉትን አይነት ዮጉርት ወይ ደግሞ በአካባቢያችሁ ወይ በቤታችሁ ያለውን ዮጉርት መጠቀም ትችላላችሁ። ሌላው እዚህ ጋር ነጠላ አለ። ነጠላው ለኪችን ብቻ ነው የምጠቀመው። ኢቭን በእጄ ነው ማጥበው ማለት ነው። ሽታ በሌለው ሳሙና ምንድነው ማድረገው? ዮጉርቴን ወደ ሳህኔ ወደ ነጠላዬ ማለት ነው እገለብጠዋለሁ። ይሄ ያው 1 ኪሎ ነው የሚይዘው። እናንተ ደግሞ የቤተሰባችሁ መጠን ይወስነዋል ማለት ነው። እንደ ወይ ደግሞ በትንሹ የምትፈልጉ ከሆነ በትንሹ ማዘጋጀት ትችላላችሁ ማለት ነው። ከዛ በኋላ ሁሉንም ዮጉርት ካረኩኝ በኋላ የተወሰነ ጨው አረጋለሁኝ። አላበዛም። እኔ ጨው በርግጥ በደንብ ሲደረግበት ሞር ይጣፍጣል፣ ግን አላበዛም። 1 ማንኪያ የሻይ ማንኪያ የሚሆን ጨው አርጌ በደንብ አርጌ አቀላቅለዋለሁ በዚህ መልክ ማለት ነው። ያው ጨው እንዲዋሃድልኝ ማለት ነው። ከዛ በኋላ ነጠላዬን ሰብስቤ በደንብ እቋጥረዋለሁ፣ አስረዋለሁ ማለት ነው። በደንብ በተቻለኝ መጠን ወጥሬ በደንብ ለማሰር ሞክራለሁኝ። ውሃው እንዲወጣ ይረዳዋል ማለት ነው። በደንብ ከታሰረ ምንም አይነት ውሃ አይቀርም። በመጀመሪያ ደረጃ ያው በእጄ ጨምቀዋለሁ ማለት ነው። ይቅርታ በእጄ ጨምቀዋለሁ የተወሰነ እንዲወጣ ከማሰሬ በፊት። ከዛ በኋላ ያው እንዳልኳችሁ እቋጥረዋለሁ ማለት ነው። ሌላው እዚህ ጋር ነው። በቃ ዋናው ትልቁ ነገር እዚህ ጋር ነው። ምክንያቱም ሙሉ ለሙሉ ውሃው እንዲወጣ ስለምፈልግ ማለት ነው። በደንብ አርጌ መጀመሪያ በደንብ አሽከረክረውና ከዛ በኋላ ውሃው ትንሽ የተወሰነ ወጥቶ ካለቀ በኋላ እንዳያችሁት በደንብ አርጌ እቋጥረዋለሁ ማለት ነው። ያው ነጠላው አይቀደድም፣ ምክንያቱም ደርቤ ስላደረኩት ማለት ነው። በዚህ መልክ አስሬ ኦቨርናይት ፍሪጅ ውስጥ አሳድረውና ከዛ ደግሞ ነገ ይሄን አሁን ውሃ ወጥቶታል። ነገ ደግሞ ምን ያህል እንደሚወጣው ይሄንን ደፍቼ ፍሪጅ ውስጥ ከተዋለሁ። ምን ያህል እንደሚወጣው ደግሞ ነገ አብረን እናያለን ማለት ነው። እሺ ተመልካቾቼ፣ ያው እንግዲህ እንደምታዩት ይሄ 12 ሰዓት ሆኖታል ማለት ነው። ይሄን ያህል ውሃ ወጥቶታል። እስቲል አሁንም ውሃ አለው። እንደነገርኳችሁ ሙሉ ለሙሉ ውሃው በደንብ መውጣት አለበት። አሁንም የተቻለኝን ያህል ጨምቃለሁኝ። ከዛ ውሃውን ደፍቼ እመልሳለሁ። ውሃውን ደፍቼ ተመልሻለሁኝ። እስኪ አሁን ምን ያህል እንደደረቀ አብረን እናያለን ማለት ነው። ከፈለጋችሁ ለቶሎ የምትፈልጉት ከሆነ በ12 ሰዓት ውስጥ ማድረስ ትችላላችሁ ማለት ነው። ግን ሞር ውሃው በደንብ ሙሉ ለሙሉ በደንብ ሲደርቅ በጣም አሪፍ ነው የሚሆነው። ምክንያቱም እኔ ከዚህ በፊትም በማግስቱ ቶሎ የሚደርስ ሰርቼ ያው ነው። ግን ሞር የደረቀው ደግሞ ሞር ጣዕም አለው። ውሃ የሌለው የራሱ የሆነ ጣዕም አለውና እንደዛ ብትጠቀሙ
በጣም አሪፍ ነው ላለው። እንግዲህ ይሄንን ይመስላል። በደንብ ደርቆልናል። ድጋሚ ልክ እንደመጀመሪያ እንዳደረኩት አስሬ ፍሪጅ ውስጥ አሳድረዋለሁኝ። እንግዲህ አሁን የመጨረሻ ውሃም የለውም። ያው እንደምታዩት በደንብ ጥፍፍ ብሎ ውሃ ወጥቶልናል። ያው እንግዲህ ይሄንን ይመስላል። በጣም በደንብ ነው ድርቅ ያለው፣ ቆንጆ ሆኖ ወጥቶልናል ማለት ነው። እሺ አሁን ያው ወደ ሳህኔ ገለብጠውና ወደ ዋናው ስራ እንገባለን ማለት ነው። እንደምታዩት ቆንጆ ሆኖ ውሃው ጥፍፍ ብሎልናል ማለት ነው። ምንድነው የማደርገው? ሳህን አለኝ። እናንተ ከፈልጋችሁ ወዲያውኑ ወደ እንትኑን መክተት ትችላላችሁ ማለት ነው። ወደ ዘጋጃችሁት ጠርሙስ መክተት ይቻላል። እኔ በዚህ መልክ እያድበለበልኩት የቤኪንግ ትሪም ሊሆን ይችላል፣ ሳህን ኤኒቲንግ ሊሆን ይችላል። እዛ ላይ አደርገዋለሁ ትንሽ ነፋስ እንዲያገኝ እኔ እስከምጨርስ ድረስ ማለት ነው። በዚህ መልኩ እኩል አነሳ አነሳ አድርጌ ሰራዋለሁ። ይሄው አድበል ብዬ ጨርሼ ተመልሼ መጥቻለሁ። የምጠቀመው ዛሬ ግሪክ ኤክስትራ ቨርጂን ኦሊቭ ኦይል ነው ማለት ነው። ካላችሁ እሱ ቢሆን ይመረጣል። ከሌለ ደግሞ ኖርማል ኤክስትራው ሳይሆን ጀስት ኖርማል የኦሊቭ ኦይሉን መጠቀም ትችላላችሁ ማለት ነው። እንዳያችሁት ዘይቴን ግማሽ ዘይት ጃር ውስጥ ጨምሬያለሁ። ለምን ለብኔውን ስንከተው እንዳይያዝ እርስ በርስ እንዳይጠባበቅ ይረዳዋል ማለት ነው። በዚህ መልክ ቀስ እያልኩኝ አንድ በአንድ ሁሉንም የጠቀለልኩትን ወይ ደግሞ ያድበለበልኩትን እጨምራለሁኝ ማለት ነው። ለብኔውን እየጨመርኩኝ ጎን ለጎን ደግሞ ዘይቱንም ከላይ እጨምራለሁ ማለት ነው። ምክንያቱም ለብኔው በዘይት ፉሊ ከቨር መሆን አለበት፣ መሸፈን አለበት። ለዛ ከላይ ከላይ እየጨመርኩ ነው የሄድኩት። ይሄ መጨረሻ ነው። ሌላው ምንድነው? ግማሽ ለ1 ኪሎ ለብኔ ወይ ደግሞ ይጎርት የተጠቀምኩት 500 ሚሊ ሊትር ኦሊቭ ኦይል ነው ማለት ነው። ኤክስትራ ቨርጂን ኦሊቭ ኦይል ነው። እንዳልኳችሁ ከቨር መደረግ አለበት፣ ሙሉ ለሙሉ በዘይት መሸፈን አለበት። ይሄ የሚሆነው ለምንድን ነው? ሎንግ እንዲቆይልን ይረዳናል ማለት ነው፣ እንዳይበላሽ። ግን በዘይት ከቨር ያልተደረገ ከሆነ የመበላሸት እድሉ ሳምንትም ላይ ቆይ ይችላል ወይ 2 ሳምንት ላይ ቆይ ይችላል፣ ይበላሻል ማለት ነው። እና ሌላው ደግሞ እንዳያችሁት ቪዲዮ ላይ ዙሪያውን በሶፍት ቀስ ብዬ ጠርጌዋለሁ። ለምን? ያም እንደዛው ስለሚያሻግትብን ማለት ነው። በዚህ መልክ አዘጋጅቼዋለሁ። ፍሪጅ ከተዋለሁ። እሺ ውድ ተከታታዮቼ የፋይናል ውጤቱ ይሄንን ይመስላል። በዚህ መልክ እንግዲህ እኔ አቅርቤዋለሁኝ። አጠቃላይ ይሄንን ለብኔ ለመስራት የፈጀብኝ 48 አወር ነው ማለት ነው። 48 ሰዓት ነው አጠቃላይ ማለት ነው። ያው ለምን እንደሆነ ነግሬያችኋለሁ። ቆንጆ ጣዕም ያለውና ለረጅም ጊዜ እንዲቆይልኝ ስለፈለኩ ነው 48 ሰዓት የተጠቀምኩት ማለት ነው። እናንተ ደግሞ በ24 ሰዓት ውስጥም መጠቀም ትችላላችሁ። ይሄንን ይመስላል። አይ ሆፕ የዛሬ ቪዲዮን ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲያውስ ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ እንደ ሁልጊዜም መልካሙን ሁሉ ተመኘው ባይ